ስለዚህ ኢትዮጵያን እንደ በሬ አርደን ቅርጫ አርገን እንከባበላት ይሄ ነው ሐሳባችሁ ታሽ ከፈይ እንዴ ባሻ በ11 ቁጥር ነግራችሁ መጡልኝ ዝም በል መንግስት ማለት ማን መንግስት ማለት እናንተ አይደላችሁ ታክሱ ከእናንተ ኪስ አይደለም የሚወጣው የሥራ ግቡ ከእናንተ ላይ አይደለም የሚቆረጠው ሰው እንዴት የገዛ ገንዘቡን ከኪሱ ሌባና ዘራፊ ማጅራት መጭ ሹመኛ አውጥቶ ሲወስድበት እሰይ ብላ ይባላል ነውር አይደለም ያሳዝ ያሳዝ በእውነት ይሄ ለኛ ትልቅ ክብር ነው ባሻ ከዚህ መንደር ወጥተ ለዚህ ከፍተኛ ማዕረግ በመብቃቱ የሚሰማን ኩራት ወደር የለውም ኛ ምንና ፕላንት በ2000 ብር ደሞ ስራ በጀመረ ባመት ባለቤት ባለመኪናሱ እድርሻችንን ብለና ሞኝና አለ ባለ ጊዜ ሆነ ወንድሙ አኔ ሹመኛ ሆኝ ልሙትሉ አራተሙት ልሙትሉ እሺ አንተ እንደው እንዴት ስትል ምን አልካት ምን እንደላካለሁ ምን ስብሰባ የሚባል ስራ ዘፈለ ፈጠርናታ ለራሳችን ጥቅም ስንል አመጃጀናታ እንዴ እንዴት ማለት ጥሩ ያው እንደሚያቆተኛ እዚህ ሰፈር ተወልደን እዚህ ሰፈር አድገን ተምረን ስንት ነገር አሳልፈናል ነገር ግን አሁን ይኸው ስራ አጥተን እዚህ ድንጋይ ስናሞቅ ነው የምንውለው እና የሆነች ቦታ ሽጉጥ ነገር ቢያረጉ በጣም ደስ ይለናል የምችለው መናገር ነው መናገር ያለብኝን ተናግሬዋለሁ